بسم الله الرحمن الرحيم الحمد لله رب العالمين له الحمد حمدا يوافي نعمه ويكافئ مزيده كما ينبغي لجلال وجهه وعظيم سلطانه والصلاة والسلام على صفوة خلق الله وخاتم أنبياء الله ودرة رسول الله نبينا وحبيبنا وأسوتنا محمد بن عبد الله وعلى آله وصحبه ومن والاه يتكبراتكم ونمنا السلام عليكم ورحمة الله وبركاته ይህ ጥዋቱ ሸይጣን የሰይጣን እርምጃዎች የተሰኘው ተከታታይ ፕሮግራማችን ነው ስለ ሰይጣን እርምጃዎች የምንነጋገረው ለምንድነው ከተባለ አረፍቱ ሸረ ላሊሸሪ ላኪን ሊተወቂሂ ወመለም የዕሪፍ ሸረ የቃዕ ፊሂ ይላሉ ሸርን አወኩት ግን ለሸርነቱ ሳይሆን ለመጠንቀቅ ነው ለምን ከተባለ ሸሩን ያላወቀ ሰው መውደቁ አይቀርም እሱ ላይ ይላሉ ገጣሚዎች ስለዚህ የሰይጣንን መንገዶች ካላወቅን ወጥመዱን ካላወቅን በየት በኩል እንደሚወስደን ካላወቅን ሳናውቀው ሌላ ነገር ላይ እናገኛል ራሳችንን ተውሂድ ላይ መስሎን ሽርክ ላይ ልንሆን ሱና ላይ መስሎን ቢዳዕ ላይ ልንሆን እንችላለን ያ እንዳይሆን ራሳችንን ፈተሽ እንድናደርግ እስካሁን ያለውንም ህይወታችንን በአጠቃላይ ዳሰን ወደፊት እንድናስተካክል ያግዘን ዘንድ የሰይጣን እርምጃዎች የተሰኘ ፕሮግራም ተጀምሯል ተከታተሉ እንሻላ በሰማነ በተናገረው አላ አድርገን እናንተም ተግብሩት ላልሰሙትም አሰሙ መልክቴ ነው ወንድም ወንድምናቶች ባለፈው መጨረሻ ላይ ያየነው ስለ ቢድ ነበር ቢድ እንዲህ በቀላል የሚታይ ነገር አይደለም ትንሽ እሱን ብዬ ወደ ሌላ አልፋለሁ እንሻላ ቢድ አንደኛ ከቢድ የመመለስ እድል የተመናመነ ነው ከቢድ የመተውበት እድል በጣም የተመናመነ ነው ምክንያቱም ሰዎች ቢድን ሲሰሩ በዒባዳ መንፈስ ስለሆነ ከአላህ አጅር እናገኝበታለን ጀነት ያስገባናል በሚል ስለሆነ ከዛ መንገድ ደሞ ሰው አይመለሰም ከዳ ሶላት ተው ማለት ነው እነሱ ቢድን ስትለው ሶላቱን እንደማለት ነው ቢድን ስትለው ከጀነት በር የመለስከው ይመስለዋል ስለዚህ ብድዓ ላይ መውደቅ በጣም ከባር ነው እና መጠንቃለብል ሁለተኛ የቂያም ቀን የነቢያችን ለ ላ ለም ሐውድ እንዳናገኝ ያደርገናል ያስከለክለናል በል እሳቸው እንዲረግሙን ፈሱሕቅን ሱሕቅን ከተባሉት ውስጥ እንድንገባ ያደርገናል ይጥፉ ይራቁ ከላ ዝነት ከሚባሉት ያደረገናል ቢድ ከሰራን እንጠንቀቅ ሌላኛው ነቢያችን ለ ላ ሰለም ምንድን በዒባዳ በእስልምና ውስጥ የሌለን ነገር ያመጣ ተቀባይነት የለውም የሚል በርካታ ሀዲሶች አሉ ሌላ መጨረሻ ነጥብ ማስቀመጠው ምንድነው ለግንዛቤ እያንዳንዱ ሥራ። ያንዳንዱ ስራ አላህ ጋ ዋጋ ሊኖረው የሚችለው ሁለት መስፈርቶች ሲሟሉ ነው ሁለት መስፈርት ከተሟላ አላህ ይቀበለዋል ዋጋ ይኖረዋል ለጀነት መግቢያም ቁልፍ ይሆናል ኢንሻአላህ ከሁለቱ ከጠፉ ከሁለቱ ወይም አንዱ ከጎደለ ስራው ዋጋ የለው ይሄን በደም አዳምጡ ሶላታችንም ጾማችንም ሂጃብ አለባበሳችንም ሁሉ ዒባዳ ሁለት ሸርጦችን ካላሟሉ ኤክስ ነው የሚሆነው ሁላችሁም አስቡት ነገር ስራችን ከንቱ እንዳይቀርብን አንደኛው ምንድነው አልኢኽላስ የሚሰራ ስራ የሚሰራ ዒባዳ ለአላህ ብቻና ብቻ ታስቦ ካልተሰራ ዋጋ የለውም ይሄ በጣም አንገብጋቢ ነው ካላህ ውጭ አለ አካል ይታስባል ማለት ምንድ ነው ከተባለ አንደኛ ለጥቅም ለገንዘብ ፍለጋ ሊሰራ ይችላል ለስልጣን ፍለጋ ሊሰራ ይችላል አድናቆት ጉራ ሊሆን ይችላል ውደሳ ተፈልጎ ሊሆን ይችላል ማንኛውም ነገር ይሁን ከአላህ ውጭ ያለ ነገር ታስበው የሚሰራ ዒባዳ ዋጋ የለውም ዋጋ የለውም ብቻ ሳይሆን ለጀሀነም ይዳርጋል አላህ ይጠብቀንና ከአላህ ውጭ ላለ አካል ታስበው የሚሰራ ዒባዳ ወንጀልኳ አይደለም አደለም ዒባዳ ነው ግን የሚታስበው አላህ አይደለም ሌላ ነገር ነው ውጤቱ ምንድነው ነው ጀሃንም አላ ይጠብቀና ነቢያችን ለ ሰለም አንድ ሐዲት አለ አወሉ መን ቱሳዓሩ ቢም ናሩ የውሞልቅመት ተተላተቱን የቅም ቀን የመጀመሪያ የእሳት ማቀጣጠያ የሚሆኑት እሳት የሚገቡት አደለም ማቀጣጠያ ገና መለኮሻ የሚሆኑት ስት ሰዎች ናቸው ብለዋል ስት ሰዎች ልብ ካላቸው ሶስቱም ወንጀል ሰርተው አደለም ምንም ያደጉት ወንጀል የለም ነገር ግን በዒባዳስም መስመር ስለለቀቁ ነው የእክላስ ችግር ስላለ ነው አንደኛው ሀብታም ነው ገንዘብ አላ ገንዘቡን ንፉግ አልሆነም አልሰሰተም ወጭ አርጓል አውጥቷል አላ ቅም ቀን ያቀርበውና በሰጠው ገንዘብ ምንሰራህ ሲለው ይህ ይህ ርኩኝ አውጣሁት ይላል አላህ እንግዲህ ከዘብተ ይለው ዋሸ ተመልከቱ በአላህ ደረጃ ዋሸ ቀጣፊ ምባል ምን ያክል እንደሚከብድ ለዛው ሜቅያም ቀን አንድ ሰው እንኳን እኛን ቀጣፊ ስለ ያክል ይከብደናል كتافي بتبال كتافي بتباي من أكل عن عند بعض السلطان فيت كربش كربة أنت وشتم كتافي بتبال من أكل كبرشة رب العالمين فيت كربة ويم كربش كتافي واشته على مبال كبار براسو كتاثر واشه يهن جنس بيعود تاو يبلع عيد هاي دلهم يعود تاو شهر لك جوادل وقد كيل تبل الله الدنيا لي ثم يسحب على وجهه إلى النار الله يتبكى بفيتو ወደ جہنم ይማገዳል ይወረወራል ብለዋል በግሩ እየሄድ አይደለም በፊቱ አንዱ ይሄ ነው ሰት ቢቀጣጠልበት ሁለተኛ ቁርአን መቅራት የሚችል ሰው ቁርአን አላህ እውቀቱን ሰቶታል ማሻል ድምፁ ያስረቀርቃል ደስ ይላል ያስለቀሳል የቂያም ቀን አላህ አቅርበው ይጠይቀዋል ምን አረክ ሲለው ጌታ ይሆ እኔማ በዚህ ቁርአን ተምሬ ሰዎችን እንዲ ያረኩበት አሰገድኩበት ወዘተ ይላል ከዘብተ ዋሸ ቀጣፊ ይለዋል ይሄያልከውውቃለለተ ቀሪ ቀሪነው ማአላ ድምፁ ደስ ይስልእንዲባልልህ እንጂ ለኔብልሃአይደለም መ ዩስሓቡ ላ ወጅ ልቄ ፊናር በፊቱ የተጎተተ ጃሃንም ይወረወራል ይጠብቀ ሶስተኛው ደግሞ በጣም በሚገርመው ታ ታጋይ ጦር ሜዳ ሂዶ ከኩፋሮች ጋር ተከታክቶ እዛው ሞቶ የቀረሰው አላህ ያቀርበን አይጠይቀዋል ምን ረክስ ይባል ጌታ ይሆይ በአንተ መንገድ? ታግዬ ተፋልሜ እዛ ወድቄ ቅርቻለሁ ሰማአቶኛለሁ ሼሩኛለሁ ይላል ከዘብተ ይለዋል ዋሸ የተጋው የተጋደልከው ያን ሁላ ዋጋ የከፈልከው ንብረትም ቤተሰቦችን ሁሉ እርግፍ ይሞትከው የሞትከው አይደለም በል ሊውቃለ ለከ ጀግና እንድትባል ነበረ ወቀድቂል ተብሎልሃል ጀግና ተብሎ ተዘምሮልሃል ዱንያ ላይ አሁን ያለው ዋጋ ምንድነው በፊቱ የተጎተተ ወደ ጀሃነም መወርወር ይሆናል አላህ ይጠብቀ ሶስቱ ሰዎች تلالك عبادة يسروت شجر من دونه يخلص الله إخلاص يخلص يحسب فمن كان يرجو لقاء ربه فليعمل عملا صالحا جثوا نجا الله بات بسلام الله ودولت نجاني في ملك ولا يشرك بعبادة ربه أحدا بجثوا عملكوت عند ما جرى الله عند شرط إخلاصنا كل شرط من متابعة متابعة عملت የምንሰራውን ዒባዳ ሙሉ በሙሉ ስናከናውን በኢስላም አስተምሮ በነቢያችን ለ ላሁ ሱና ፈለግ መሰረት ብቻና ብቻ መሆን አለበት አንተ በመሰለህ አንቺ በመሰለሽ ዒባዳ ምሰራ ሰሪ ከሆነ ወላ ዋጋ የለው ከቅድሞች የምንመደበው ሙታባ ያስፈልጋል በሳቸው መሰረት አሰጋገራችን በሳቸው መሰረት ሒጃብ አለባበሳችን በሳቸው መሰረት ዚክር አደረጋችን በሳቸው መሰረት መሆን አለበት እንጂ እኔ ሞቅ ባላይ ቁጥር ሌላ ነገር የምፈጥር ከሆነ ስመረቅን ሌላ ነገር ምጨምር ከሆነ ሲደበረ ደግሞ ምቀንስ ከሆነ አይሆንም መጨመር መቀነስም አትችልም አትችል ማረግ ያለብህ ከውን በሳቸው አስተምሮ በእሳቸው ፈለግ መሰረት መተግበር የቻልከውን ብቻ ነ ብቻ ነው ከዛ ውጭ የኤዲት ስራ የማስተካከል ስራ የአንተ ስልጣን አይደለም ኢስላም አይስተካከልም ሙሉ ሆኖ መጥቷል መተግበር ማስተማር ማስተላለፍ ግዴታችን ነው መጨመር መቀነሱ ምን አመጣው እዚህ ቦታ ስለዚህ إخلاصنا متابع أسفل الجل هلا تو بلا لبته وهم كهلا تو عند بقدر لبته كن سراتين بزيروس لما يبزابن وده بيد أمس لما مهيد متنك كعلبن يلا فانو لفات واقع يا الله زند عجري حس جين زند جنة لما جبات يحبك أن زند إخلاصنا متابع أسفل الجل لا سيطان سيدان هلا تون بوين توج ان إخلاص إنداست ألان متابعة إنداست ألان هلا تونم ب كران شاتين بترساتين موتين بلا يزن الله مجرد يتعلم بنا لله وبالله التوفيق والسلام عليكم ورحمه الله تعالى وبركاته